تتنككو دقمو منكو غرسة دوماويان إتوبيا وست يلوم لميلو آلو اندالو لمو مارغاقتاو وانناو انيني ويقود إيالن ليلام قود آلة بعديس أبابا يغرسة دوماويان قطر بهتف إيج أمرمة طوال غابي تشاو بمنغس تفاكرو وين ببهال تفاكرو ببيتا كان تفاكرو عدل ميدر رغو راسا چن براسا چن مزاقاجا مايوكو بحال مايوكو منغس تم مايوكو ويسوستول غابي تشاو مايلة سي جمر سانتانان نور فكر ما نوك انداي ورا ايالن شفافنا نو وطاتو بالطبق اوررشين يتلقما مهونون سمتاچو يهون سمتن كالتطنقكن اهونم አልسمام علاي ميالن سناد بسبسو بزوچن ياطان نو نغركوس يتنا وند اهون بنورمال تغابتو ينورال غابچا يالاچو كودنيا ميمطوال لج ولدو بيت يالو تدار يالو مست يالو ودنيا غا ميمطال بماهبرسو انداي گللو ذات دار اللهچو لجوچ يالاچو تملسو گن تدبقو متتو كنيا غارا گنيينت يالو انرسو نقو كالون ينيا متنيات من يميلوت يهون ዝምታው ይሰበር ትውልድ ይዳን በእኛ ይብቃን ማለት እኛ በጣም ተቆርጠን እኛንም ደሞ እንዲለውጥ እንዲቀደሰን አባቶቻችን በጸሎት ትጉል ህብረተሰቡም ደሞ በሁሉም ነገር ይርዳን ለዛሬ በአዲስ አበባ ተደራጅተው ካሉ ግብረሰዶማውያን ጋር ያሉበትን ሚስጥራዊ ረቂቅ ጉዳይና የህይወት ሲቃ እንቃኛለን ሰብስክራይብ እና የደውል ምልክቱን በመጫን ቤተሰብ በመሆን ይከታተሉላለሁ አቤል ደምላሽ ነኝ መልካም ቆይታ የዘመኑ ክፋት እየጨመረ መምጣቱን ከመናየውና ከመንሰማው ነገር የተነሳ ለመገመት አያዳግትም ዛሬ አንዱን ሰምተን ሳንጨርስ በሌላኛው ቀን አዲስ ነገር መስማታችን የማይካድ እውነታ ነው መቼስ ከሰሞኑ እጅግ በርከት ያሉ የዚህን ዘመን ክፋት በግልጽ የሚያሳዩ ተጨባጭ መረጃዎችን እያስቃኛዋችሁ እገኛለሁ ዛሬም ባለችኝ አጭር የዩቲዩብ ዳሰሳዬ ለብዙዎች ጥንቃቄና ራስን መጠበቂያውን ዘንድ ከግብረ ሰዶማውያን የደረሰንን ዝርዝር እንዲሁም ረቂቅ የውስጥ ለውስጥ ስራ አብረን እየገለጥን እንቀጥላለን በዚህ የዘመኑ ክፎረርሺ መካከል ከሆነው ግብረ ሰዶማዊነት ጋር በተያያዘ በርካታ ሰዎች ስለ ጉዳዩ ሲነገርና ሲነሳ እንዴ ለምን መወያያ ይሆናል ስለ ጉዳዩ በተነገረ ቁጥር ይስፋፋል ሲሉ መስማት የተለመደ ነው ነገር ግን ጉዳዩን ባድበሰበስ ነው ቁጥር የነርሱ መስፋት ከመትገምቱት በላይ እየጨመረና እየተበራከተ የብዙዎችን ህይወት እያመሰ ይገኛል ብዙ ጊዜ ግብረ ሰዶማዊ ኢትዮጵያ ውስጥ የለም ለሚሉ ሰዎችና በጉዳዩ ላይ ግራ ለሚጋቡ አንድ በአንድ በህይወታቸው እየሆነ ያለውንም ስቃይ ራሳቸው በራሳቸው አንደበት ይተነፍሳሉ። ቅጽል ስሜ ኤሊያና ነው የሚባለው። በስድስት አመቴ አዋሳ ውስጥ ነው ይሄ ድርጊት የተፈጸመብኝ። የህይወት ታሪኬን ሙሉ ታሪኬንና የጓደኞቼን የህይወት ታሪክ ሙሉ አድርጎ ያስተላልፈ። እስቲ ያው ምንድነው ማን ነው ግብረ ሰዶማዊ ወይስ ማን ነው ስለ ግብረ ሰዶም መናገር ያለበት የሚለው ነገር ከኛ በላይ ማንንም ሊነግራቸው አይችልም። ስለዚህ እንግዲህ ግልጹን ነገረናቸዋል። ግብረ ሰዶማውያን ኢትዮጵያ ውስጥ አለን ያውም አዲስ አበባ ውስጥ ዜጋ ብለን ራሳችንን ዜጋ ብለን በልዩ መጠሪያ የምንጠራ እንጂ ጌ ወይም ግን ግብረ ሰዶም ብለ ራስን አጠራ። እኛ ማለት ራሳችንን ጠራ ልዩ መጠሪያ ስማችን ዜጋ ነው። ዜጋ የሚባል ሰው ወደዚህ ህይወት ውስጥ ያልገቡትን ቀጥን ምንላቸው ፎርማዎችን ምንላቸው ጎረምሶች ማለት ምንም ነገር ማያውቁትን ቀጥሮ ማለታቸው እንት በዚህ ህይወት ያልገቡትን ሰዎች ማለት ምንም ነገር አያውቁም ዝም ብለው ግን በሆነ ገጠመኝ ውስጥ ከኛ ጋር አንት ሊያርጉ ይችላሉ ስለዚህ እሱ እኮ ቀጥ ነው ነው የሚባለው ገብቷል እኛን ግን ምን እንደለለው እንደነገርኩ ግዜጋ ብለን ስም ያወጣን ያን ብቻ አይደለም እንደገና ደግሞ አውጪና ወጪም ይባል ነገር አለ በዚህ ውስጥ እንደነገርኩ ከእንደገና ወጪም አለ አውጪም አለ በዚህ ህይወት ውስጥ እየኖረ እንደነገርኩ ደግሞ በጣም ለባህሉም ለቀረጻውም የሚያስጠላ ነው እንጂ አሰቃቂ የሆነ ወሲብ ህይወትን እስከመለማመድ ደረጃ ድረስ ደርሰናል ከተባለ በተለያየ መንገድ ማለት ነው ስለዚህ ልገልጾ ስለማልፈልግ ያ ሁሉ እንዳለ ሆኖ የለም ለሚሉት በጣም ትልቅ የሆነ ስህተት ነው ስህተት ነው ዋና ዋና ነጥቦች ምንድነው ግብረሰ ዶማውያን ኢትዮጵያ ውስጥ የሉም ለሚሉ አሉ እንዳሉ ለሞ ማረጋገጫው ዋናው እኔ ነኝ ከኔ በላይ እንግዲህ መስካሪ ማንም ይመጣላችሁ አይችልም እና መሸፋፈናችሁ ማህበረሰባችን እንዲያበቃ አስተላልፋለሁ በመህይወቱ እንደነገርኩ በጣም አሰቃቂና እጅግ አጸያፊ ህይወት ስለሆነ የስነልቦና መነካት የአይምሮ መታወክ ወዘተረፈ አጋጥሞኛል እና ምን እናደድባቸው ደግሞ ሴቶችን
አይነት ጥላዎችን ነው ምንላቸው ሴቶችን ያው እንደነገርኩ እኛ ምን ፈልጋቸው ቆንጆ ቆንጆ ወንዶችን ይዘው ሲሄዱ ስናይ ማለት ነው አይነት ጥላዎች አየህ እቺ አይነት ጥላ ያያት ይዛብን ሄደ ምን ፈልጋቸው በቃ ቆንጆ የሆነ ወንድን ስናይ ማለት ነው አንድ ሴት ይዛ ስትሄድ እቺ አይነት ጥላ ማለት ነው እንግዲህ ያው እንደሆነ ታውቃለህ ይዛብን ሄደች ለማለት ማለት ነው ጋብቻው በመንግስት ተፈቅዶ ወይንም በባህል ተፈቅዶ በቤተክርስቲያን ተፈቅዶ አይደለም የሚደረገው ራሳችን በራሳችን መዘጋጃ ማያውቀው ባህል ማያውቀው መንግስት ማያውቀው የሶስት ወር ጋብቻ ማለት ነው ለምን እኛ ሲጀመር ጸንተና እንኖር ፍቅርም ማናውቅ ለሶስት ወር በእንዶ በግፋ ከተባለ አብረው እንዶ በላይፍ የሚኖሩ በጥቅም የሚኖሩ ገንዘብ ቢዝነስ ምናምን የሚያገናኛቸው ከሆነ ነው አብሮ የሆነ ንግድ ካላቸው አብሮ የሆነ ነገር ካላቸው ብዙ ጊዜ ሊኖር ይችላል እየተጠላሉ ወይንም ደግሞ አንደኛው ወደ ሌላ ይሄዳ ይሄኛውም ይሄድ ግን ጋብቻ ነው አብሮ እየኖሩ ነው ያም ይሄዳል ግን ያም ይሄዳል እንግዲህ ሚስት የምትሆነው ወንድ በስነ ስርዓት ቀንድባን ተቀንድባ የወንድ ሴቷ ማለት ነው ጺሟን በሙሉ ትላጫለች ምን ተብላ ቻፕስቲኳን ምኗን ተቀብታ ሁሉ ነገር ፊት ላይ ያለው ሜካፕ በሙሉ በደንብ የሚሰሯታሉ ይሰሯታል ጸጉሯን ደግሞ በሂማን ሄር ትሰራለች ከዛ በኋላ ቬሎውን በደንብ አድርጎ አስተካክለው አድርገውላት በስነ ስርዓት ኬኩ ተዘጋጅቶ ሁሉ ነገር በቃ ለሰርግ የሚዘጋጀው ዝግጅት በሙሉ ለነገሩ እንደ በሆነ አጋጣሚ ፓርቲው ላይ ተገኝተ ልታየው ሴት ናት እንጂ ምትል ወንድ ነው ብለህ ልትላት ነው ግን በእውነት ነው ምድር እንዴት አርግ ይልንገር ማግኔት ነው ይወጡ ዝም ብሎ ወጣው ስትል መልሰህ ዘው ምትዘፈቀ ነገር የለም እንደዛ አይነት ነገር ነው እና ዓለም ሰይጣን ስጋ አንድ ላይ ተደራርበው ከፍተኛ የሆነ ፈተናዎች ነው በህይወት ላይ እንዲጋረጥ የሚያደርጉት እና አሁን በዚህ ህይወት ውስጥ ያሉት ወንድሞቼ በጣም ሊቆጡ ሊናደዱ ይችላሉ ነገር በመቀረቡ ወይንም መተላለፉ ጉዳቱ በጣም ከፍተኛ ደረጃ ላይ እንደደረሰ ሁሉም በየቤቱ የደረሰበትን ስለሚያውቅ ቢቆጡ የወንድማዊ ቁጣ እንደሚቆጡ እንጂ ከዛ በላይ ምንም ነገር እንደማያመጡ ነው የሚሰማ በጤና ጉዳይ እንደነገርኩ HIV ፖዚቲቭ ነኝ ኪንታሮ በሽተኛ ነኝ በተረፈ የስነ ልቦና ችግር ደግሞ በጣም በከፍተኛ ሁኔታ አድቆኛል ማለት ይችላል HIV ፖዚቲቭ መሆነን እየነገርካቸው ራሱ ኮንደም የማይጠቀሙ አሉ HIV ፖዚቲቭ መሆነን ስትነግራቸው ደግሞ ተጠንቀቀው ኮንደም የሚጠቀሙ አሉ ነገር ግን አብዛኛው በዚህ ህይወት ውስጥ ያሉት ሰዎች ኮንደም መጠቀም አይፈልጉም ባይገርምህ ህብረተሰብ ውስጥ ያለው ከላይ እስከ ታች ያሉት ነው ማለት አሉበት ነው ለምን ሲመጡ እና ያለን አብረውን ይወጣሉ ሲወጡ እና ያለን ከየት እንደመጡ ማወቅ ትችላለ ስለዚህ ከዚህ የለም ከዛ የለም ማለት አችልም ከሁሉም እሺ በሺዎች ውስጥ እንደነገርኩ ሴትና ወንድ አሁን በኖርማል ተጋብተው ይኖራሉ ጋብቻ ያያላቸው ኮደኛም ይመጣሉ ልጅ ወልዶ ቤት ይያለው ትዳር ይያለው ምስት ይያለው ወደኛ ጋም ይመጣል ይሄን ምን ትለዋለህ እነዚህ ጠቅላላ አንድ ላይ ምንድን ምንላቸው ቀጦች ናቸው ምንላቸው በሚገርም ሁኔታ አረ አባባ መሸ ሂድ ይያልን ያሾፍንባቸው ማለት ነው ከኛ ጋር አብረው ላይፋቸውን የሚቀጩ አሉ። እነዚህ እንግዲህ ልብ አድርግ በማህበረሰቡ እንዳይገለሉ እዛ ተዳራላቸው ልጆች አላቸው። ከመልሰው ግን ተደብቀው መተው ከኛ ጋር ግንኙነት ከድሬዳዋ ደወሌ ድረስ በባቡር የምትሄዱ ከዛ በኋላ የአምስት ቀን መንገድ ተጉዘን የገባው ጅቡቲ በሀዩ በኩል ተጆራ ትሄዳለ ከተጆራ ነው ዶኒክ በምትባል የሞተር ጀልባ ተጠቅጥቀን ተጭነን ይሄዱ ወደ የመን ልንገባ ስንል ማለት ነው ቢያንስ የአምስት የስድስት ሰዓት መንገድ ይደላል ብዬ አስባለሁ። የመንን ብትሄድ ይከተለኛል የግብረ ሰዶማዊ ገብቼ ይበላል የመን ገባው ሳውዲ ገባው በእነዚህ ከተሞች ውስጥ በተለያየ ቦታ ላይ ይህን የግብረ ሰዶም ህይወት ይሰራ ነው። በዚህ ብቻ አላበቃም። እጅግ በሚዘገንን ሁኔታ ከገቡበት ከዚህ ከባድ የህይወት ስቃይ መውጫው ግራ ገብቷቸው ዛሬ በሚያሳዝን የህይወት ምሬት ውስጥ ይገኛሉ። ከሚታሰበውም በላይ ቁጥራቸው እየጨመረ መምጣቱ ደግሞ የአደባባይ ላይ እውነታ ነው። በዚህ ህይወት በጣም ተዘፍቄ ነው የኖርኩት። ስለዚህ ሞቴን በሞቱ እንዳስወገደው በደንብ እረዳለሁ። ያ ቆሻሻ የሆነው ግን ያለፈውን ስራዬን ማካካስ የምችለው በምንድን ብዬ ሳስብ በእኔ ማለት ነው ልም ብዬ ለክርስቶስ ተሰጥቼ በእውነት ቅዱሳን እግዚአብሔር ያስደሰቱት እነሱ በጽድቃቸው በጣም አስደስተውታል። እኔ ግን ስላለፈው ኃጢአት በህይወቴ ያሳለፍኩት ሀዘንና በደል በማያልቅ እንባ ተዝቆ በማያልቅ ጸጸት ውስጥ በወድቅም አሸናፊና ህያል የሆነ በመስቀል ላይ ስለ እኔ ሁሉን ነገር ጠርቅቆ እንዳስወገደ አይምሮዬን አሳምኜ በቃ ከዚህ በኋላ ህሊናዬ በእውነት
በክርስቶስ ኢየሱስ አዲስ ሙሽራን እንዲገኝ እንድኖር ነው ፈልጎ። ከዚህ በኋላ ግን ክስ አልሰጠም ላይ ነው። ክስ ማልሰጠው ባህሪ መጥፎ ስለሆነ ሰውን መልሼ እንዳልበድል ነው እንጂ ከዚህ በኋላ እኔ በሰራው ኃጢአት እግዚአብሔር በእውነት ይከፋብኛል ብዬ አይደለም። እግዚአብሔርማ የኔን ኃጢአት እንደተሸከመ የኔን ኃጢአት እንዳስወገደ በደንብ ነው ልቦና የሚያቆም ያምነው። ከማንም በላይ አይምሮ ያምነው። ዝምታው ይሰበር፣ ትውልድ ይዳን፣ በእኛ ይብቃን። ምን ለምን እኛ በጣም በጣም ተቆርጠን ህሊና የሚሰብር በእውነት ነው ማለት። እኛንም ደግሞ እንዲለውጠን እንዲቀደሰን አባቶቻችን በጸሎት ትጉል። ህብረተሰቡም ደግሞ በሁሉም ነገር ይርዳል። በጸሎትም ይሁን በጉልበቱም ይሁን በተለያየ መንገድ። ስለዚህ እግዚአብሔር ታላቅ ነው እንደሚያደርግ እናውቃለን። ከዚህ ህይወት እንደምንወጣ አምናለሁ። መጀመሪያ ከኛ ማመን የሚያስፈልገው እኛ ስናምን እግዚአብሔር እንደሚያደርገው እናውቃለን። ግን ከፍተኛ የሆነ ድቀትና ስቃይ እንዳሳለፈን ግን እንዲረዳልን ህብረተሰቡ እንፈልጋለን። ልጆቻችሁን ጠብቁ አደራ። በተለይ ወንዶች ልጆቻችሁ፣ ሴት ልጆቻችሁን ብቻ ነው የምትጠብቁት? ሴት ልጆቻችሁን የምትንከባከቡ ትልቅ እስኪሆኑም ሆነ ብዙ ነገር የምትነግሩት ወንዶችስ የት ነው የሚውሉት? ከማን ጋር ነው የሚውሉት? አባት ሲታመናል፣ በአሁን ሰዓት ወንድም ይታመናል፣ የቅርብ ዘመድ ይታመናል፣ ጓደኛ ይታመናል። የት ነው ውለው የሚመጡት? ከማን ጋር ነው የሚጫወቱት? ከማን ጋር ነው ዛሬ ውለው የመጡት የሚለውን ነገር እንድታስቡት። ስትመክሯቸው ደግሞ እንደ ቅርብ የሆነ እንደ ራስ እንደ ታናሽ ወንድም አድርጋችሁ መከሩት። ይሄ ነገር አለ፣ አስፈሪ ጊዜ ነው ጊዜው። ወንድ ልጅ ወንድ ልጅን እያበላሻል። እባክህን አታምሽ፣ በሱሳት ያዝ፣ ያየህንም የጠራህንም ሁሉ አትከተል ብላችሁ ልጆቻችሁ ምከሩ። እግዚአብሔር ደግሞ ከእናንተ ጋር እንዲሆን ልቦናችሁን እንዲከፍተውና በእኛ የደረሰው መከራ በልጆቻችሁ በቤታችሁ እንዳይገባ በእውነት ነው ከልቤ እግዚአብሔርን እለምነዋለሁ። እግዚአብሔር ይርዳል ሁላችን። እንግዲህ ተመልካቾች፣ በጥቂቱም ቢሆን በምድራችን ላይ እየሆነ ያለውን ክፋት እንዳያችሁት ነው። ይህንን በሸፋፈነው ቁጥር ምን ያህል ትውልድ እንደሚጠፋ ማመን አይከብድም። ለዛሬ ይህን ያህል ካስቃኘኋችሁ፣ በሚቀጥለው ክፍል ደግሞ በአዲስ አበባ ያለውን የግብረ ሰዶማውያን ጭፈራ ቤቶችና የታዋቂ ሰዎችን ድጋፍ በይበልጥ አስቃኛችኋለሁ። በዚህ ሁሉ ውስጥ ለጥንቃቄ የሚበጅ ብዙ ሚስጥራትን ይገልጣሉና መከታተሎን አይዘንጉ። ሰብስክራይብ እና የደውል ምልክቱን ይጫኑና ይጠብቁን እያልኩ በቀጣይ እስከምንገናኝ ያዘጋጀውላችሁ አቤል ደመላሽ ነኝ። እስከዚያው ቸርን ሰንብት። ቻው።